ህጻናት ሊመገቧቸው የሚገቡ የምግብ አይነቶች። የጨቅላ ህጻናት እድገት ፈጣን ነው። በዚህም የተነሳ ካደጉ ልጆችና ካዋቂዎች የበለጠ በጣም ብዙ አልሚ ምግብ ያስፈልጋቸዋል። የህጻናቱ ጡንቻዎችና አንጀታቸው ገንቢ ምግብ፣ አጥንቶቻቸው ካልሲየምና ጭንቅላታቸው ቅባት በከፍተኛ መጠን ይፈልጋል። ለህፃናቱ የሚያስፈልጋቸው እነዚህ አልሚ ምግቦች ከአንድ የምግብ አይነት አይገኙም። ለእድገታቸውና ለጤንነታቸው የሚያስፈልጋቸውን ምግቦች ከተለያዩ የምግብ አይነቶች በየቀኑ መመገብ ይኖርባቸዋል። በርካታ አልሚ ምግቦችን በውስጣቸው የያዙ እንደ ዘንጋዳ፣ ዳጉሳ፣ በቆሎና ስንዴ ያሉ እህሎች የሚዘወተሩ ምግቦች ናቸው። በተጨማሪም ህፃናቱ በየቀኑ እንደ ስጋ፣ አሳ፣ እንቁላልና ወተት ያሉትን መመገብ ይኖርባቸዋል። በቂ የእንስሳት ጧዞች የማይገኙ ከሆነ የቅባት እህሎችና አኩሪ አተር መጠቀም ተፈላጊውን በቂ ገንቢ ምግብ ይሰጣሉ። ዘይት በምግብ ውስጥ ሲጨመር ጉልበት የሚሰጥ ከመሆኑም በላይ በቅባት ለሚማሙ ቫይታሚኖች ጠቃሚ ነው። ፍራፍሬዎችና አትክልቶች በጣም አስፈላጊ የሆኑትን ቫይታሚኖችና ማዕድናትን የሚይዙ ሲሆን በተለይ ብርቱካናማና ቀይ መልክ ያላቸው ሌሎች ፍራፍሬዎችና ደማቅ አረንጓዴ ቀለም ያላቸው ቅጠላቅጠሎች ቫይታሚን ኤን ለማግኘት በጣም ጠቃሚ ናቸው። የሚከተሉት ምሳሌዎች ከእናት ጡት ወተት በተጨማሪ በየቀኑ ልጆቻችሁን መመገብ ያለባቸውን ምግቦች የሚያመላክቱ ናቸው። አይነታቸው ብዙ መሆኑን ልብ ማለት ይኖርባቸዋል። በአንድ ቀን ውስጥ ባሉት የተለያዩ የምግብ ሰዓቶች እንዳመችነቱ እያጣመሩ መስጠት ይቻላል። የተገለጹት ዝቅተኛዎቹ በየቀኑ መሰጠት ያለባቸው ምግቦች ስለሆኑ በየቀኑ ሌሎች ለምሳሌ ቅጠላቅጠሎችንና ፍራፍሬዎችን መጨመር ከቻላችሁ በጣም ጥሩ ነው። ለህፃናቱ እድገት የሚያስፈልጉ አልሚ ምግቦች የሚገኙባቸው የምግብ አይነቶች በጣም በርካታ ናቸው። ይህም ማለት በትንሹ የህፃን ሆድ ውስጥ ብዙ የምግብ አይነቶች መኖር አለባቸው ማለት ነው።